ኪዩን አባላለሁ 16 አመቴ ነው ኮላጆቺ ጋር በጣም ደስ የሚል ህይወት ነው የምኖረው ዛሬ ደግሞ እንዳጎቴ የማይ አባቴ አብራ አደግ ጓደኛ ከስር ቤት ስለሚፈታ ደስታችን በጣም ጨምሯል አቤ ሲጋውን በጣም በደማቅ አቀባበል ነበር የተቀበልነው ቤት ከገባ በኋላ ግን ያጋጠመን ነገር ሌላ ነው እንዴትና ለምን እንደሆነ በማላውቀው ሁኔታ ልጄ ትልጃለች አጎቴ የምለው ሰው አስገደደኝ የሴትነት ክብሬን ነጠቀኝ አዝናለሁ ይሄን ማድረግ አልችልም ዛሪ በስስት አይኔ የሚያኝን እኔን ብቻኛዋን ልጁን ሊያድነኝ ፈቃደኛ ሆነ ግን ለምን ይሄን አርጨከንክብኝ አንተ ከገባህበት ነገር ውስጥ ለመውጣት እኔን በባህል ከርቤ ምን ኢንጂነር የሆነ ጩኸት ነገር ሰምቼ ነበር ሰላም አይደላችሁም እንዴ አረ ሰላም ነው ሁሉ ነገር